ክፍል 14 አዚና ኺዝላኑ ዱንያ ወልአኺራ። ዝሙት የዱንያና የአኺራ ውድመት። ቢስሚላህ ራሕማን ራሒም። አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዓላ አሽረፊል ሙርሰሊን ወመን ተቢዐሁ ቢኢሕሳኒን ኢላ የውሚዲን። ما بعد فقد قال الله تعالى ولا تقربوا الزنا إنه كان فاحشة وساء سبيلا. لقد أوضح الله سبحانه في هذه الآية إيضاحا بينا أن الزنا لا طريق أسوأ من طريقه. የተከበራችሁ ውድ የሑረ ልዒን የሱና መድረሳ ቤተሰቦች እንደምን አላችሁልኝ? እንደምን ከረማችሁልኝ? በዝሙት ዙሪያ የተማማርን ያለው ትምህርታችን እንግዲህ እንደቀጠለ ነው። በትናንት ፕሮግራማችን በጥቂቱም ቢሆን ሰለፎቻችን ምን ይላሉ በዚህ አስቀያሚ ቆሻሻ ባህሪ ጉዳይ ላይ ያላቸውን አቋም ሰለፎቹ በምን አይነት ሁኔታ እንደገለጹት ያየንበት ፕሮግራም ነበር። ዛሬ ደግሞ ኢንሻአላህ ሂክመቱ ተሽሪዒ ፊ ተህሪም ዚና ወአድራሪ ዚና፣ ለምንድን ነው ዝሙት ሐራም የተደረገው? ለምንድን ነው እርም የተደረገው? ዝሙትስ የሚያመጣው ጉዳቶች ምን ምን ናቸው የሚሉትን ነጥቦች እናያለን ማለት ነው። እንግዲህ አላህ ዝሙትን ከለከለ። ከዚህ ክልከላ ጀርባ ያለው ጥበብ ምንድን ነው? ምን ስለሚያመጣ ነው? ምን አድራር፣ ምን ጉዳት፣ ምን መፋሲድ፣ ምን ጥፋት ቢያመጣ ነው ዝሙት አላህ ሱብሓነሁ ወተዓላ ወላ ተቅረቡ ዚና፣ ዝሙትን አትቅረቡት፣ እነሁ ካነ ፋሒሸተን፣ እሱ ትልቅ ወንጀል ነው፣ ወሳአ ሰቢላ፣ መንገድነቱ የከፋ የሆነ ማለት ነው። ወንጀልነቱን ብቻም ሳይሆን ሰውየው ከገባበት ጥሩ መንገድ ላይ ነህ፣ ችግር የለውም፣ ማብሽር የሚባልበት ነገር አይደለም ማለት ነው። በጣም መጥፎ ስራ ነው፣ አስከፊ የሆነ ቆሻሻ ስራ ነው ብሎ ነው አላህ ስብሓነሁ ወተዓላ በግልጽ ያስቀመጠው ማለት ነው። ለቀድ አውዳህ አላህ ስብሓነሁ ወተዓላ ፊ ሃዚሂ ልአያ ኢዳሐን በይነን አነ ዚና ላ ጠሪቅ አስወእ ሚን ጠሪቂ። አላህ ስብሓነሁ ወተዓላ በዚህ የቁርአን አንቀጽ ላይ ግልጽ አድርጎ የተናገረው ነገር ምንድን ነው? የዝሙት መንገድ እጅግ ቆሻሻ፣ እጅግ አስከፊ መሆኑን። ወሳአ ሰቢል አለ፣ አስከፊ የሆነ የውድመት መንገድ ነው። ስለዚህ አድራር አለው፣ አደጋ አለው። አላህ ስብሓነሁ ወተዓላ ነው አስቡ የከለከለው። በየሀገሩ መንግስታቶች እንኳን የሚያወጧቸው የተለያዩ ህጎች ሊለያዩ ይችላሉ። አንዱ የሚፈቅደውን አንዱ ላይፈቅድ ይችላል። አንዱ ችግር የለውም ያለውን ሌላው እንትን ሊለይ ይችላል። ይሄ ግን ጠቅላይ የሆነ ህግ ነው፣ አላህ ነው የደነገገው። በዝሙት ጉዳይ ላይ ለምሳሌ የፍቅር ጓደኛ ቦይፍሬንድ፣ ገርል ፍሬንድ እየተባለ ይሄ የምዕራቡ ዓለም ሱና ነው። በዝሙት ያበደ ነው፣ የዝሙት ተገዥ ነው። ለረዥም ጊዜ ቆሽሾ ተበላሽቶ ተጨማልቆ ነው የተበላሸ ትዳር ውስጥ የሚገባው ማለት ነው። ምዕራቡ ዓለም ገርቢዮች ማለት ነው። እስልምና ግን ይሄን አይፈቅድም። ይሄ አጥፊ ነው፣ አውዳሚ ነው ይለናል አላህ ስብሓነሁ ወተዓላ። ሊከውኒሂ ተኽሪበን ፊ ኒዛም ልእስሪ አልቀዊም፣ የተስተካከለውን ቤተሰብ ነው የሚያወድመው። በልሁወ ፋሒሸቱን ወዓይቡን ወሽናሩን ሊሸኽሲ ወቀራበቲ፣ ለቤተ ዘመድም ሆነ ለራሱ ለዘመዶቹ ለሰውየውም
ብሎም ለዘመዶቹ ጭምር አይብ ነው፣ ነውር ነው፣ ማፈሪያ ነው፣ የዝሙተኛ ልጅ እየተባለ የዛች የዝሙተኛዋ ቤተሰብ እየተባለ ይቺ ቤተሰብ የሌላት ስዳደግ መረን የለቀቀች የሚቆጣት የለም እኮ ከዚህ ቆሻሻ ባህሪ የሚያወጣት የለም እየተባለ ሙሉ ቤተሰብ የሚነወርበት ቆሻሻ ተግባር ነው ማለት ነው። ወፈሳድ ወእክትላጡ ልአንሳብ ወፈሳዱ ልአክላቅ ወፍቅዳኑ ልኽያራ ወልዒፋ ወጥሁር ፊ ሙጅተማዒ ልሙስሊሚ። በጣም ብዙ ነገር ነው ማህበረሰባችን ላይ ራሱ ከፍተኛ የሆነ የማህበረሰብ ምስቅልቅል ነው የሚያመጣው። እክትላጡ ልአንሳብ የዘር መደበላለቅ ይፈጥራል። እዛም እዝም እዛም እዝም እንደ ውሻ የሚልከፈከፍ የሚጨማለቅ ሰው ዘሩ በየቦታው ተጨማልቆ ነው የሚቀረው። ብዙ ጠሃራ፣ ብዙ ዒፋ፣ ብዙ ጥብቅ ቤተሰብን ነው የሚያወድመው ማለት ነው ዝሙተኛ ሰው። በጣም አንድ ከባድ ሐዲስ አለ፣ እሱን እስኪ ላቅርብላችሁ። በጣም አስፈሪ ሐዲስ ነው ሐቂቃ። ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? ማ ሚን ዘንቢን በዕደ ሽርክ አዕዘመ ዒንደላህ ሚን ኑጥፈቲን ወደዐሃ ረጁሉን ፊ ረሒሚን ላ የሒሉ ለህ ረዋሁ ኢብኑ አቢ ዱንያ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ከሽርክ በመቀጠል አላህ ዘንድ ከባድ ወንጀል የለም። ሚን ኑጥፈቲን ወደዐሃ ረጁሉን አንድ ሰው የሚያስቀምጣት የሆነች የዘር ፍሬውን ፊ ረሒሚን በማሐፀን ውስጥ ላ የሒሉ ለህ ለሱም አይፈቀድለት የሆነ ማሐፀን ውስጥ እንደሚያስቀምጣት ኑጥፋ አላህ ዘንድ ከባድ ወንጀል የለም ከሽርክ በመቀጠል ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ዝሙት እኮ ነው። አላህ ዘንድ አላህ ዘንድ ከሽርክ በመቀጠል እንደ ዝሙት ከባድ ወንጀል የለም ይላሉ። ያው ዞሮ ዞሮ የዘር ፍሬ የዘር ፈሳሽ የሚያስቀምጠው የማይፈቀድለት ማህፀን ውስጥ ማለት ያው በግንኙነት ነው። ያ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድ ሰው የሱ ለሱ ሐላል ያልሆነች ሴት ላይ የሚያስገባው የሚረጨው ስፐርም ወይም የዘር ፍሬ በግብረ ሥጋ ግንኙነት ማለት ነው፣ እንደ እሱ ከሽርክ በመቀጠል አላህ ዘንድ ከባድ ወንጀል የለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወልዕያዙ ቢላህ። አላህ ይማረን። ሐቂቃ አላህን አብዝተን ይቅርታ መጠየቅ አለብን። ወላሂ በዚህ የቆሻሻ ተግባር የጎደፍን ሰዎች አላህን ይቅርታ መጠየቅ አለብን። ከዚህ መጥፎ ነገር እንዴት ነው ሰው እስኪ ያስቡት፣ አእምሯችንን የማይፈቀድልህ ያንተ ያልሆነ ሴት ላይ እንዴት ነው የዘር ፈሳሽ የምታፈሰው? እንዴት ብለህ ጠኋራም ከሆነች ባለትዳርም ከሆነች አስብ። እክትላጥ ልአንሳብ የዘር መደበላለቅ ባልየውም አለ ያንተም የዘር ፍሬ አለ። እንዴት አይነት ልጅ ነው የሚፈጠረው? ከባድ ነው ወላሂ። ልብ በሉ እህቶች፣ አላህን ፍሩ፣ አላህን ፍሩ። በጣም ከባድ ነገር ነው ያለው። የሚቀለድልበት ጉዳይ አይደለም ማለት ነው። ወደ ሕክመቱ ተሽሪዕ ፊ ተሕሪም ዚና ስንመጣ እንግዲህ ምንድን ነው አላህ ስብሓነሁ ወተዓላ ዚናን እርም ያደረገበትን ምክንያት ነው የምናየው። የመጀመሪያው ሙናቀዶቱ ዚና ሊሰላህ ልዓለሚ ፊ አንሳቢህም ወአዕራድህም። እንግዲህ የመጀመሪያው ዚና የሚያወድመው በዓለማችን ላይ የዘር መደበላለቅ ያመጣል። እክትላጡ ለአንሳብ ያልነው ማለት ነው። ዘር ይበላሻል። ንጹህ የሆነ የዘር ሂደት አይኖርም ማለት ነው። የሰው ልጆች በዝሙት የሚጨማለቁ ከሆነ አስቡት የሚፈጠረውን ነገር ማለት ነው። እና ሊሰላህ ልዓለሚ ፊ አንሳቢህም ወአዕራድህም ክብራቸውን ነው
የሚነካው ይሄ ክብረ ነክ ተግባር ስለሆነ ማለት ነው። መፍሰደቱ ዚና ሙናቂደት ሊሰላህ ልዓለሚ ፈኢነ ልመርአተ ኢዛ ዘነት አድኸለት ልዓረ ዓላ አህሊሃ ወዘውጅሃ ወአቃሪቢሃ። አንዲት ሴት ዝሙት ከፈጸመች ዓር አስገብት። ዓር ማለት ዓይብ ነው። በቤተሰቦቿም ለባሏም ለቅርብ ዘመዶቿ በሙሉ ውርደት ነው የምታከናንበው። ከባድ ነው ሐቂቃ። አንዲት ሴት ዝሙት ስትሰራ ይሄንን መፍሰዳ ታመጣለች ማለት ነው። ወነከሰቱ ሩኡሲሂም በይነናስ አንገታቸው እንዲያቀረቅሩ ነው የምታደርጋቸው፣ ባሏንም ጭምር። ይሄ ምን ሚስቱን የማይቆጣጠር የትም እንደፈለገች እየሄደች እየተጨማለቀች እየተባለ ቤተሰብ አንገት እንዲደፋ ነው የምታደርገው ማለት ነው። ነከሰት ሩኡሲሂም በይነናስ በሰዎች መካከል እንዲዋረዱ አንገታቸውን እንዲደፉ ታደርጋለች ማለት ነው። ወኢን ሐመለት ሚነዚና ከዚህም አልፋ ከዝሙት ደግሞ ከዝሙት ካረገዘች ፈኢን ቀተለት ወለደሃ እንደገና ማርገዝም መውለድም አይደለም። የዝሙት ልጆቻቸውን የሚገሉ አሉ። ከገደለች ደግሞ ጀማዓት በይነ ዚና ወልቀትሊ በዝሙትና የግድያ ወንጀልን ሰበሰበች ማለት ነው። ሁለት ወንጀል ያዘች፣ ቤተሰብን አሳፍራ እንደገና ወልዳ፣ ሁለተኛ ወንጀል። ሶስተኛ እንደገና ደግሞ የሚገድሉ አሉ። በየሜዳው ጥለው የሚሄዱ አሉ። ሽንት ቤት የሚያስገቡ አሉ። የዝሙት ልጅን የዓር ነው። ዓይብ ዓይብ፣ ትልቅ ነውር ነው። ትልቅ ትልቅ አደጋ ነው ማለት ነው። ኢንሐመለትሁ ዐለ ዘውጅ ወይም ደግሞ ባልያላት ባልያላት ካረገዘችው የቅድሞቹ ምናልባት ሳያገቡ ነው። ባል ያላት ሴት ደግሞ ዝሙት ከፈጸመችና ካረገዘች አድኸለት አላ አህሊሂ ወአህሊሃ አጅነቢየን ለይሰ ሚንሁም ፈወሪተሁም ወለይሰ ሚንሁም ወራአሁም ወኸላ ቢሂም ወንተሰበ ኢለይህም ወለይሰ ሚንሁም ኢላ ገይሪ ዛሊከ ሚን መፋሲዲ ዚናሃ። ባል እያላት ዝሙት ሰርታ ካረገዘች ደግሞ አስቡ፣ ምን አመጣች? ሌላ አጅነቢ የሆነ ሰው አመጣች። እክትላጡ ለአንሳብ ተፈጠረ፣ የዘር መደበላለቅ። ባል በዚህ በኩል አለ፣ ሌላ ደግሞ የዚና ሌባ አለ፣ ተኩል አለ። የእሱ የሁለቱ ወንዶች የዘር ፍሬ ሲቀላቀል አስቡ፣ ሌላ አጅነቢይ ነው የሚፈጠረው። የዚያ ቤት የዓቅደን ሸሪዒ በትክክለኛ የኒካህ ባሏ የተወለዱት ልጆች ጋር ምንም አይነት ግንኙነት የሌለው ባዕድ ሰው ይፈጠራል ማለት ነው። እስከ መውረስ ሁሉ ይደርሳል ማለት ነው። ያው ተንኮለኛ ሴቶች ስለሚደብቁ ይሄ እንግዲህ አስቡ፣ የሚመጣው መፍሰዳ ብዙ ነው። ይሄ ሁሉ ትልልቅ አደጋ አለው። ዝም ብሎ አይደለም አላህ ስብሓነሁ ወተዓላ ዝሙትን የከለከለው። ይሄ ሂክማ ነው፣ ትልቅ ጥበብ ነው። አላህ ሁሉን ነገር ስለሚያውቅ ይሄን መፍሰዳ አይቶ ነው ይላሉ ዑለሞች። ወአማ ዚና ረጁል ፈኢነሁ ዩጅቡ እኽትላጥ ልአንሳብ አይደን ወኢፍሳድ ልመርአት ልመሱነቲ ወተዕሪድሃ ተለፍ ወልመፋሲድ። ወንዱም በትይዩ እንደዚሁ ዝሙትን ሲፈጽም እኽትላጥ ልአንሳብ ይመጣል፣ የዘር መደበላለቅ ማለት ነው። እዛ የተጠበቀች ባላላትን ሴት ዝሙት ሲፈጽምባት የዘር ፍሬው ይደባለቃል ሂዶ። ወኢፍሳድ ልመርአቲ ልመሱነቲ ጥብቅ የሆነችን ሴትም ማበላሸት ነው። ይህ ትልቅ አደጋ ነው። አላህን ፍሩ ወንዶች፣ ወንድሞቼ አላህን ፍሩ። በሚስቶቻችሁ ታጠሩ። በአንድ ካረካክ በሁለት አግባ። በሁለት ላይ መረጋጋት ካልቻልክና አቅሙ ካለክ ቀድመ ያገባሃቸውን ሚስቶች ሐቅ መጠበቅ የምትችል ከሆነ ሁለት ሶስት እስከ አራት አላህ ፈቅዶልሃል። ይህን የመሰለ ወርቃማ የሆነ እድል አላህ ሰጥቷል። ይህን ሰጥቶ እያለ ግን በጎን መጨማለቅ፣ በጎን ሐራም ላይ መውደቅ፣ ወላሂ ይሄ ትልቅ አደጋ ነው። አላህን እንፍራ።
وتعرض التلف والمفاسد وفي هذه الكبيرة خراب الدنيا والدين. እንግዲህ በዚህ ምክንያት በዚህ ትልቅ የሆነ ፈሳድ ጥፋት ዱንያም አኼራም የሚጠፋበት ሁኔታ ነው ያለው። አላህን መፍራት ተገቢ ነው። ለማ ካነት መፍሰደቱ ዚና ሚን አዕዘብ ልመፋሲድ ወህየ ሙናፊየቱ ሊመስልሓት ኒዛም ልዓለም ፊ ሕፍዝ ልአንሳብ ወሂማየት ልፍሩጅ ወስያነት ልሑሩማት ወተወቂ ማ ዩቂኡ አዕዘመ ልዓዳወተ ወልበግዳእ በይነ ናስ ሚን ኢፍሳድ ኩል ምንሁም እምራአተ ሳሒቢሂ وبنته وأخته وأمه وفي ذلك خراب العلم كانت تلي مفسدة القتل في الكبر ولهذا قرنها الله سبحانه بها في كتبه ورسله صلى الله عليه وسلم في سنته انجديك يا زينة قد انجديه يا ينونو بدم بعون يتلينو عالسبوت ልብ ብላችሁ ይዩት። የሚመጣውን አደጋ ማለት ነው። ለቀላል ለአምስት ደቂቃ ለማንትሆን ስሜት በእርግጠኝነት በጣም የሚያሳዝነው ነገር ሰውየው ዝሙት ፈጽሞ ወዲያው ከአምስት ደቂቃ በኋላ ምን ያክል የሞራል ውድቀት፣ ምን ያክል ጸጸት ውስጥ እንደሚገባ የፈጸመው ያውቀዋል። ምን ያክል እንደሚገባ በዛች አምስት ደቂቃ ጥፋት ግን የዱንያም የአኼራም ዝቅጠት ውርደት እንደሚመጣ እያየን ነው። መስለሐተ ልዓለምን ያጠፋል፣ ኒዛሙን ማለት ነው። በቃ ምዕራቡን እስኪኔው ተጨማልቆ ተጨማልቆ እንዳህያ ግማሹ ልጁን የሚያገባል፣ ግማሹ ከእህቱ የሚወልዳል፣ ሐታ እናቱን የሚያገባ እየሰማን እኮ ነው። በጣም የሚገርም ዘመን ላይ ነው ያለ ነው። ወልዒያዙ ቢላህ ይሄ ሁሉ የዝሙት መለማመድ ያመጣው ጣጣ ነው። ለዝሙት ግድ የለሽ መሆን ሰውየው ልጁን እስከ ማግባት እስከ ማስረገዝ፣ እህትና ወንድም እስከ እዛ ደረጃ ቆሻሻ ደረጃ ዝሙት ደረጃ እስከ መድረስ፣ ይሄ ምዕራቡ የወደመበት ነው። በቃ እንደ አህያ ማለት ነው፣ እንደ ውሻ። ይሄ ምን ያመጣል? ሰው በዝሙት ረክሶ ቆሽሾ ቆሽሾ መጨረሻ ላይ ምንድን ነው የሚሆነው? አዳዋ ነው፣ በግዳ መጠላላት፣ በይነ ናስ ሚን ኢፍሳሪ ኩል ሚንሁም ኢምራአተ ሳሒቢ። እንዲያውም ሁሉም በቃ የመጠላላቱ ጋያ መጨረሻው አንዱ የአንዱን ሚስት ለማቆሸሽ ዝሙት ለመስራት እስከ ማሰብ ደረጃ ድረስ ይደርሳል ማለት ይሄ የዝሙት ጣጣ ብሎት ብሎት ተጨማልቆ ተጨማልቆ መጨረሻውን ጎረቤት ከጎረቤቱ ጓደኛው ከጓደኛ ወንድም የወንድም ሚስት እስከ ማቆሸሽ እየሰማ ነው። ከዛም አልፎ እኮ ሊዋጡ ምኑ ተውት። እሱ ደግሞ ለራሱን የቻለ ሁክም አለው እኮ ወንድ ለወንድ ሴት ለሴት እየተጋባ ዝሙት እየሰራ ዓለም ምን ያክል እንደቆሸሸች በእነዚህ ቆሻሾች በምዕራባውያን እያየን ነው እየሰማን ነው። እኛ ሙስሊሞች ታዲያ ምንድን ነው የምንሰራው? ሐቂቃ እኛ እኮ ሱና አለን፣ መንገድ አለን፣ ዲን አለን። ዛሬ እንደ ቀልድ የተጀመረ ይሄ በተቃራኒ ጾታ መካከል ያለ ዝሙት ነገ እየሰፋ እያደገ በልጆችህ ዋጋ ትከፍላለህ፣ በሚስትህ ዋጋ ትከፍላለህ። ዛሬ በሰው እህት የቀለድክ ዛሬ በሰው ልጅ በዝሙት የተጫወትክ ነገ ዋጋ ትከፍላለህ፣ በዱንያም በአኺራም አይቀርም። ዛሬ ሹገር ማሚ ሁነህ ወይም ሹገር ዳዲ ሁነህ ወይም ሹገር ማሚ ሁነሽ ምንም የማያውቁ ህፃናቶችን ወጣቶችን በዝሙት የምናበላሽ የሸረፍ በጣም በዝሙት የቆሸሽ በዝሙት ሀያታችን የሆነ ብዙ ሰዎችን የምናበላሽ አፊፋ ያላቸው ጥብቅ የሆኑ ወንድም እህቶችን የምናበላሽ ሰዎች ነገ ዋጋ ትከፍላላችሁ፣ በእርግጥም ትከፍላላችሁ። አላህ እጥፍ ድርብ አድርጎ ቅጣት ይሰጣል። አላህን ፍሩ። ሰዎችን የምንታባልጉ ህፃናቶችን የምንታባልጉ ጥብቅ እህቶችን እያሳደዳችሁ እንደ ተኩላ የምትበሉ ወንድሞች ዛሬ ነው ቀናችሁ። ተመለሱ ወደ አላህ ተመለሱ።
አለበለዚያ የአላህ ቅጣት ቅርብ ነው፣ እያየነው ነው። በአንድ ሀገር ዚና አይንሰራፋም። አላህ በዛች ሀገር ላይ ያው ጦርነትን ያወጀ ቢሆን እንጂ ተብሏል። ዚናና ሪባ፣ ዝሙትና ወለድ በአንድ ሀገር ላይ ከተንሰራፋ በራሳቸው ነው ጦርነት ያወጁት ተብሏል በሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ነግረውናልና። ስለዚህ እንደ ግለሰብም ስናየው በዝሙትና በወለድ የሚጨማለቅ ሰው ያው ከአላህ ጋር ጦርነት ጀምሯል፣ ዋጋውን ያገኛል። ስለዚህ አላህን ፍሩ፣ አላህን ፍሩ። ሌላው እንግዲህ ሕክመቱ ተሽሪዒ ፊ ተሕሪሚ ዚና፣ አላህ ስብሓነሁ ወተዓላ ዚናን እርም ያደረገበት ሌላው ሕክማ፣ ሌላው ጥበብ ምንድን ነው? ያው አድራር አለውና ነው ጉዳት አለው ብለናል። ከነዚያ ጉዳቶች ውስጥ እንግዲህ ምንድን ነው? አዚና የጅመዑ ኺላለ ሸርሪ ኩሊሃ፣ አዚና የጅመዑ ኺላለ ሸርሪ ኩሊሃ ሚን ቂለት ዲን ወዘሀቢ ልወረዒ ወልፈሳድ ወልሙሩአ። ዚና ወይም ዝሙት ማለት ነው ሁሉንም የወንጀል አይነት ነው የሚሰበስበው። በውስጡ ሁሉንም የወንጀል አይነት ነው የሚይዘው ዝሙት። የሚቀረው የለም፣ የሚቀረው የለም ማለት ነው። ማለት ምን ማለት ነው? አንድ ሰው ዝሙት ውስጥ ሲገባ ያው ኑረል ኢማኑ ይነሳል ብለናል፣ ይነሳል። ስለዚህ እንግዲህ ወንጀሉ ትልቅ ወንጀል ነው፣ በትልቁ ነው የጀመረው። ስለዚህ ትንንሹ የሚያሳስበው ነገር የለም። ሚን ቂለት ዲን የዲን ማነስ ወዘሃቢል ወረዒ የወረዕ ራሱ ወረዑ ይነሳል። ይሄ መተናነሱ፣ ስነ ስርዓቱ፣ አደቡ ይሄ ወፈሳዲል ሙሮአቲ ስነ ምግባሩ ይወድማል። ምንም አይመስለውም። ወረዕ ቁጥብ አይደለም፣ በቃ ምንም ነገር በቃ ዝሙተኛ ሰው እነዚህን ሁሉ መጥፎ ባህሪያቶች ይይዛል። ወቂለቲ ለገይረቲ ምንም አይነት ቅናት የሚባል ነገር የለውም። በራሱ ላይ አይቀናም፣ ለራሱ አያስብም፣ አኼራው አያሳስበውም። ብንቀና እኮ በራሳችን መቅናት አለብን፣ እሳት ውስጥ እንዳንወድቅ አላህ እንዳይጠላን። ፈላ ተጅዱ ዛኒየን ማዐሁ ወረዑን ወላ ወፋኡ ቢዓህዲን ወላ ሲድቂን ፊ ሐዲቲን ወላ ሙሓፈዘተ ዓላ ሰዲቂን ወላ ገይረተ ታመተን ዓላ አህሊሂ። እንግዲህ ዝሙተኞች ላይ ወረዕ የለም፣ ቃል ኪዳን መሙላት የለም፣ እውነተኛነት የለም ሲወሩ ማለት ነው። ወላ ሙሓፈዘቱ ዓላ ሰዲቂን ወላ ገይረተ ታመቱን ዓላ አህሊሂ። የጓደኛ የላቸውም፣ መተማመን የለም በጓደኛ መካከል ዝሙተኛ። ተንኮል ነው፣ ዱርዬነት ነው። ውስጥ ተበክሏል፣ ተበርዟል፣ ተበላሽቷል። ስለዚህ ማንም አያየውም፣ ማንም አይሰማውም። ትልቅ ችግር፣ ትልቅ አደጋ ላይ የሚጥሉ ይሆናሉ ማለት ነው። ፈልገድሩ ወልከዚቡ ወልኽያነቱ ወቂለቱ ልሐያ ከሃዲ ከሃዲዎች ናቸው ዝሙተኞች፣ ውሸታሞች ናቸው። ኽያና ኽያና አለባቸው። ሒስድ ክህደት ማለት ነው። ኽያና ገድር ቃል የሚያፈርሱ ማለት ነው። ወቂለቱ ልሐያኢ ሐያ የላቸውም። አይናውጣዎች ናቸው ሴቶቹም ቢሆኑ። ሐያ የሚባል የላትም እኮ ዝሙተኛ ሴት። ያን ሁሉ መጋረጃ ቀዳ ነው ዝሙት ላይ የወደቀችው። የአላህን መጋረጃ ቀዳለች። የአላህ መጋረጃ ልባችን ትልቅ መጋረጃ ነው። ከአላህ ጋር የምንተማመንበት ኑረል ኢማን የምናስርበት ወደ አላህ ቀጥ ብለን የምንቆምበት ልቧን ቀዳለች፣ ሰብራለች። ከዛ አልፎ አላህ መጠበቂያሽ ነው ያላትን ሂጃቧን አውልቃለች። ሂጃብ አስቡ እንግዲህ፣ እንዴት ነው አንቺ የምትደፍሪው? አላህን አትፈሪም? አንድ አጅነቢይ ቆሻሻ ሰው ፊት ሰውነትሽን ራቁትሽን ስትቆሚ ለግንኙነት አላህን ፍሪ። አላህ ወቂለቲል ሐያኢ
ሀያዋም ይወጣል። በቃ አይና ወጣ ሆነች እኮ አለቀ። አይናፋርነት የሚባል የላትም። አላህን መፍራት አትችልም። ወቂለቱ ልሐያኢ ወዐደሙ ልኡንፋ ሊልሑሩም ወዘሀብ ልገይረት ምን አልቀልቢ ምን ሸዓቢህ ወሙጅባቲህ ወልዒያዙ ቢላህ። ሙሉ በሙሉ ነው በቃ ከልቧ ላይ የሚነሳው ሁሉም ነገር ማለት ነው። አላህን መፍራት የለም፣ ሀያ የለም፣ ወልዒያዙ ቢላህ። ስለዚህ ለዚህ ነው አላህ ስብሓነሁ ወተዓላ ዝሙትን ሐራም ያደረገው። የብዙ ወንጀሎች ጠቅላይ ነው፣ ዋናው ነው። በቃ ሰውየው ዝሙት ከሰራ ሁሉም ነገር ነው የሚቀር። ሶላቱንም ላይ ሰግድ ይችላል ራሱ። ወቂለት ዲን ያለ ይሄን ዲኑ በቃ እየቀለለ ይሄዳል። ብዙ ነገር ይበጣጥሳል፣ ይቆራርጣል። ወልዒያዙ ቢላህ። አላህ ይድረስልን፣ አላህ ይጠብቀን። ይሄ በጣም በጣም ከባድ ወንጀል ነው። አለበለዚያ ግን ወላሂ ዋጋ ምን ከፍለው እኛ ነን። ባለፉት ጊዜያቶች ዝሙት የሰራ ሰው ወደ አላህ ይመለስ፣ ይጸጸት፣ ወንጀሉን እያስታወሰ አላህን ይቅርታ ይጠይቅ። አሁንም ዝሙት ላይ ያለ ሰው ዛሬዋኑ ይውጣ፣ ዛሬውኑ። ጊዜ መስጠት አያስፈልግም። በዝሙት ላይ በሽርክ ላይ ወላሂ መዘውተር የለብንም አንድም ደቂቃ። ፈጥነን መውጣት አለብን። ቀጥ ባለው በንጹሁ ደስ በሚለው በርካታ በተሞላው በሐቅ በተንቆጠቆጠው የሰለፎች መንገድ ላይ የምንጸና አላህ ያድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወላሁ አዕለም።